ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ማክሰኞ ጥቅምት 30 ቀን 2014 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይዞን ነኝ። አርዕስተ ዜናዎቹን በማስቀደም ጀምራለሁ። አሸባሪ ተብሎ የተፈረጁት የትህነግና የኦነግ ሸኔ ጥምር ኃይል በሰሜን ሸዋ ዞን ማጀቴና አካባቢው እየፈጸመ ካለው ወረራ ጋር በተያያዘ ንጹሃን የጥቃቱ ኢላማ መሆናቸው ተገልጿል። በድባቴ ከተማ የተደራጁ የጉሙዝ ሽፍቶች 12ኛ ክፍል ፈተናን ለማስተጓጎል አልመው በከፈቱት ተኩስ የሰው ሕይወት አለፈ። በጊዳያና ወረዳ አንዱ ልጅቾ ቀበሌ ሁለት አማራዎች ባሸባሪው ኦነግ ሸኔ ሲታገቱም ሌሎች ሁለቱ ከእገታ አመልጠዋል። ዙሪያችን ከበውናል፣ ሲተኮስ ነው የሚያድረው፣ የደረሰልን የለም፣ ምን እንደምናደርግ ግራ ገብቶናል ሲሉም በሆሮ ጉድሩ ዞን የጃርደጋ ጃርቴ ከተማ ነዋሪዎች ተናግረዋል። በጃዊ ወረዳ የሚገኙ የፋኖ አባላት አሸባሪውን የትግራይ ቡድን ግብዓተ መሬቱን ለመፈጸም ወደ ግንባር አሸኛኘት ተደርጎላል። ኩራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እኒና ሌሎችንም ዜናዎች ይዘን ቀርበናል። እንድትከታተሉን በአክብሮት እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። አሸባሪ ተብለው የተፈረጁት የትህነግና የኦነግ ሸኔ የጥምር ኃይል በሰሜን ሸዋ ዞን ማጀቴና አካባቢው እየፈጸመ ካለው ወረራ ጋር በተያያዘ ንጹሐን የጥቃቱ ኢላማ መሆናቸው ተገልጧል። በሽብርና በወረራ ተግባር የተሰማሩት የትህነግና የኦነግ ሸኔ ኃይሎች በሰሜን ሸዋ ዞን ማጀቴ አካባቢ ከሰሞኑ እየፈጸሙት ባለው ጥቃት ንጹሐን ኢላማ መደረጋቸውን የተነገረው የሽብር ቡድኖቹ በጥምረት ጥቅምት 27 ቀን 2014 ዓ.ም በዕለተ ቅዳሜም በማጀቴ አካባቢ ከቀኑ 10 ሰዓት በኋላ ድንገት በፈጸሙት ወረራም የቡድን መሳሪያ ሁሉ በመጠቀም በሲቪሎች ላይ ያነጣጠረ ጉዳት አድርሰዋል ተብሏል። በወቅቱ በአካባቢው የነበሩ ሚሊሻዎች የአርሶ አደር ታጣቂዎች ከፍተኛ የታጠቀም የሰው ኃይል ይዞም ይተኩስ የነበረውን ጥምር ወረራን ለመከላከልና ለመመከት ቢሞክሩም ከትጥቅ አኳያ ምጥጥን አለመኖሩን ምንጮች ለአማራ ሚዲያ ማዕከል ተናግረዋል። መንግስት ቀድሞ በአካባቢው ተመጣጣኝና የተሻለ የቡድን መሳሪያ የታጠቀም የመከላከያ ሰራዊት ማሰማራት ሲገባውም ይህንን ባለማድረጉ ጉዳቱን ከፍ አድርጎታል ያሉት ምንጮች በርካታ የማጀቴና የአካባቢው ወጣቶች የአጸፋ ምላሽ ለመስጠት በሚል እየገቡ ሕይወታቸውን አጥተዋል ሲሉም አክለዋል። በተመሳሳይ የሽብር ቡድኖቹ ጥቅምት 28 ቀን 2014 ዓ.ም ምሽት ጀምሮ በድጋሚ በማጀቴ ከተማ ነዋሪዎች ላይ በቡድን መሳሪያ የታገዘ ተኩስ መክፈታቸውን የተነገረው ኔትወርክ በመዘጋቱ የነዋሪዎችን ትክክለኛ ሁናዊ ሁኔታ ለማወቅ አልተቻለም የሚሉት ከአማራ ሚዲያ ማዕከል ጋር ቆይታ ያደረጉት ምንጮች እነሱ ከተኩሱ ጋር በተያያዘም ቀደም ብለው መውጣታቸውን አስታውቀዋል። በወቅቱ ነዋሪዎች ወደ ጫካ ጭምር የመበታተን ሁኔታ ማሳየታቸውን ጠቁመዋል። በተመሳሳይ የሽብር ቡድኖቹ ወደ ካራ ቆሬ በተኮሱት የቡድን መሳሪያም ሁለት ሰዎች በቀላል መቁሰላቸው ተሰምቷል። በተጨማሪም የካራቆሬና የአካባቢ ነዋሪዎች ወደ ገጠራማ አካባቢዎች መውጣታቸውን የተነገረው። ወደ ሌላኛው ዜና ስናልፍ በድባቴ ከተማ የተደራጁ የጉሙዝ ሽፍቶች 12ኛ ክፍል ፈተናን ለማስተጓጎል አልመው በከፈቱት ተኩስ የሰው ሕይወት አልፏል። በመተከል ዞን ድባቴ ከተማ የተደራጁ የጉሙዝ ሽፍቶች 12ኛ ክፍል ፈተናን ለማስተጓጎል አልመው በከፈቱት ተኩስ የሰው ሕይወት ማለፉን ለማወቅ ተችሏል። ከአማራ ሚዲያ ማዕከል ጋር ቆይታ ያደረጉት የቦሮ ዲሞክራሲያዊ ፓርቲ ቦዴፓ የአደረጃጀት ዘርፍ ኃላፊ የሆኑት ዶክተር ሙሉቀን ብርሃኑ እንደገለጹት የተደራጁና የታጠቁ የጉሙዝ ሽፍቶች ጥቅምት 29 ቀን 2014 ዓ.ም ከንጋቱ 12 ሰዓት ጀምሮ እስከ ቀኑ 7 ሰዓት ገደማም የቆየ ተኩስ ከፍቶ ነበር። የጥቃቱ ዋነኛ ዓላማም የ12ኛ ክፍል ፈተናን ለማስተጓጎል መሆኑን የተነገረ። በወቅቱም መንግስት በአካባቢው በቂ ኃይል አለመመደቡን ተከትሎም ሽፍቶቹ በፈጸሙት ጥቃት የአራት ሚሊሾች ህይወት ማለፉን ለማወቅ ተችሏል። በመጨረሻም ዶክተር ሙልቀን ከሰሞኑ በተደጋጋሚ በንጹሃን ላይ እየተፈጸሙ ያሉ በርካታ የእገታ፣ የግድያና የዝርፊያ ወንጀሎችን በመዘርዘር መንግስት በቂ ኃይል በመመደብ ዜጎችን ከጥቃት የመታደግ ኃላፊነቱን እንዲወጣ ሲሉ ጥሪ አቅርበዋል። አማራ ሚዲያ ማዕከል አሚማን ያነጋገራቸው የድባጤ ወረዳ ምክትል አስተዳዳሪ አቶ ሀብታሙ ኤርገታም በበኩላቸው የጉሙዝ ሽፍቶች ፈተናውን ለማስተጓጎል በሚል በአራት አቅጣጫ ተኩስ ከፍተው ማርፈዳቸውን አረጋግጠዋል። ይሁን እንጂ በተማሪዎች ላይ መደናገጥ ከመፍጠር ያለፈም የፈተና ሂደቱን ለማስተጓጎል አልተቻላቸውም። ከትምህርት ቤት አስወጥተን አስተዳደር አካባቢ እንዲፈተኑ አድርገናል ነው ያሉት። ሽፍቶቹ ከጠዋት ጀምሮ በከፈቱት ተኩስም አራት ሚሊሾች ተገለውብናል፣ ሁለት ቆስለውብናል ያሉት አቶ ሀብታሙ አሁን ላይ ተጨማሪ ኃይል እንዲገባ አድርገናል ሲሉ ተናግረዋል። ጫካን ስለሆነ በጠላት በኩል የተጎዳውን ኃይል ለማወቅ አልተቻለም ሲሉም ተናግረዋል። በመተከል ዞን በተለይ ደግሞ በድባጤ ወረዳና አካባቢው የተደራጁና የታጠቁ የጉሙዝ ሽፍቶች ከአሸባሪውና ወራሪው ኦነግ ሸኔ እንዲሁም ከትህነግ ጋር በመተባበር አማራዎችን፣ ሽናሻዎችና ሌሎችንም ጭምር እየገደሉም እያገቱና እየዘረፉ መሆኑ የአደባባይ እውነታ ከሆነ ከራርፏል። ዙሪያችን ከበውናል፣ ሲተኮስ ነው የሚያድረው፣ የደረሰልን የለም፣ ምን እንደምናደርግ ግራ ገብቶናል ሲሉ በሆሮ ጉድሩ ዞን የጃርደጋ ከተማ ነዋሪዎች ተናግረዋል። ዙሪያችንን ከበውናል፣ ሲተኮስ ነው የሚያድረው፣ የደረሰልን የለም፣ ምን እንደምናደርግ ግራ ገብቶናል ሲሉ የተናገሩት በሆሮ ጉድሩ ዞን
በጃድጋ ከተማ ለአማራ ሚዲያ ማዕከል የደወሉ ነዋሪዎች ናቸው። በጃድጋ ጃርቴ ወረዳ ጃድጋ ከተማ ጥቅምት 28 ቀን 2014 ዓ.ም ተመረተ ከምሽቱ 4 ሰዓት ጀምሮ የኦነክሽን የሽብር ቡድን አባላት በኗሮች ላይ ሲተኩሱ አምሽተዋል። ኮቪ ከተባለ የገጠር ቀበሌ በመምጣት ተኩስ ከፍተው ያመሹት ኃይሎቹም ካባ ዋጅራናም ገመዳ የተባሉ ሚሊሾችን ጥቅ ነጥቀው መስራቸውን የተነከረው። በጃድጋ ከተማ ከደርጌ ኮትቻ ከቦትሮ ቦራን ጭቃማቱ ቅልጡጫካ ገምቦላ እንዲሁም ካቢዶን ጎሮና ከኪረም ወረዳ ሃሮሎጎ ተፈናቅለው የመጡ በብዙ ሺህ የሚቆጠሩ ተፈናቃዮች እንዳሉበት ተነግሯል። በተመሳሳይ አዋሳኝ በሆኑ በሰቀላ ወረዳ ቦኒያ ቡና ቀበሌም ጥቅምት 27 ቀን 2014 ዓ.ም ከጧቱ 3 ሰዓት ጀምሮ በተከፈተ ተኩስ ህዝቡ ተረብሿል። አንድ ሚሊሻም ታግቶ ተወስዷል ነው የተባለው። ኢልጡጫካ ቀበሌም ጥቅምት 26 ቀን 2014 ዓ.ም 17 ያርሶ አደር ከብቶችም ተዘርፈዋል። በደርጌ ኮትቻ ቀበሌም በተመሳሳይ በየጊዜው ጥይት በመተኮስ ችግር እየፈጠሩ ነው የተባለው። መንግስት ኃይል ይጨምራል ከማለት ያለፈም ያገዘ ነደለምና ባስቸኳይ የፌደራል መንግስት መከላከያ ሰራዊት በማስገባት ሊታደገን ይገባል ብለዋል የጃድጋ ከተማ ኗሪዎች። ጃድጋ ከተማ ኗሪዎች ለተፈናቃዮች በእጅጉ ያዝናሉ። ከተለያዩ አካባቢዎች የመጡ ተፈናቃዮች የጥቃቱ ሰለባ እንዳይሆኑም መንግስት በትኩረት ሊሰራ ይገባልም ብለዋል። ጥቅምት 25 ቀን 2014 ዓ.ም የጃድጋ ጃርቴ ወረዳ ኗሪ የሆኑት አቶ በላይ ብርሌውም በማነታቸው አማራ በመሆናቸው ብቻ ገቢያ ውለው ሲመለሱ ታግተው መወሰዳቸው ይታወቃል። በተመሳሳይ ጥቅምት 22 ቀን ምሽት 4 ሰዓት ላይ በጃድጋ ከተማ የገቡ የሽብር ቡድን አባላት አቶ ጌታሽ ፈራው የተባሉ አማራን ከተኙበት በአራት ጥይት ገለው ባለቤታቸውን እና 8 ከብቶቻቸውን ዘርፈው መወሰዳቸውም ይታወቃል። የኤፍራታ አግድም ያጣየና የሽዋሮቢት ከተማ አስተዳደር አመራሮችና የጸጥታ አካላት ወራሪውን የህወሓት ጁንታም እንዲሁም ተስፋፊውን ኦነክሽንን ጥቃት ለመመከት በቁርጠኝነት እንደሚሰሩ ገልጸዋል። በአማራ ክልል ሰሜን ሸዋ ዞን የኤፍራታና አግድም ያጣየና የሽዋሮቢት ከተማ አስተዳደር አመራሮች እንዲሁም የጸጥታ አካላት ወራሪውን የህወሓት ጁንታና ተስፋፊውን ኦነክሽንን ጥቃት በመመከት በአጭር ጊዜ ውስጥ የመጨረሻ ግባት መረታቸውን ለማጠናቀቅ በቁርጠኝነት እንደሚሰሩ ገልጸዋል። የኤፍራታና አግድም ወረዳ ዋና አስተዳዳሪ አቶ ሰለሞን አልታይም ያጣየ ከተማ አስተዳደር ከንቲባ አቶ አገኘው መክቴ እንዲሁም የሽዋሮቢት ከተማ አስተዳደር ምክትል ከንቲባ የሆኑት አቶ ዘነበ ተክሌም የአካባቢያቸው ነባራዊ ሁኔታ አስመልክተው አስተያየታቸውን ሰጥተዋል። ኃላፊዎቹ በሰጡት አስተያየትም ህዝባችንን ደጀን በማድረግ ከመላው የጸጥታ መዋቅር ጋር በመቀናጀት በአሸባሪዎቹ ህወሓትንም ኦነግ ሸኔን የተከፈተብንን ጥቃት በመመከት ዳግም እንዳያንሰራራ ለማድረግ በስነ ልቦና በሰው ኃይል በትጥቅና ስንቅ በቂ ዝግጅት ማድረጋቸውን በከፍተኛ ወኔ መዘጋጀታቸውን ተናግረዋል። ኦሮሞ ማህበረሰብ ተቆርቋሪ ይመስል የነበረው ኦነግ ሸኔ ከህወሓት ጋር በመቀላቀል በፈጸመው ጥቃት ለአመራሩና ለህዝቡ ስጋት መሆኑን በመረዳት የአማራና የኦሮሞ ብሔረሰብ ህዝቦች በጋራ እየተዋጉት መሆኑን አቶ ሰለሞን አልታየ ተናግረዋል። ከንቲባ አገኘው መክቴ ደግሞ ኦነግ ሸኔ በአካባቢያችን መሽጎ እንዳይንቀሳቀስ ሰፊ ስራ መሰራቱን ገልጸው የህወሓትና የኦነግ ሸኔን ጥቃት ለመመከት ከመቼም ጊዜ በላይ በየደረጃው ከሚገኙ ማህበረሰብ ጋር በአንድነትና በትብብር የቆምበት ወቅት መሆኑን አንስተዋል። የሸዋሮቢት ከተማ ምክትል ከንቲባ አቶ ዘነበ ተክሌ በበኩላቸው የክተት አዋጁ ከወጣ ጀምሮም የስጋት ቦታዎች እየተጠበቁ ሲሆን በሁሉም ዘርፎች የህዝቡ ተሳትፎ ተጠናክሮ መቀጠሉና በርካታ የከተማ ኗሪዎች ወደ ግንባር በመዝመት ላይ እንደሚገኙ ለዘመቻውም ከፍተኛ መነሳሳት መፈጠሩን አብራርተዋል። ሁለቱም ከተማ አስተዳደሮችና በኤፍራታ ግድም ወረዳ አካባቢያቸውን በንቃት ሲጠብቁ ያገኘናቸው ወጣቶች ደግሞ የሚከፈለውን መስዋዕትነት ሁሉ በመክፈል ሁሉንም አሸባሪዎች በመደምሰስ አካባቢያቸውና ሀገራቸውን ከጸጥታ ስጋት ነፃ ለማድረግ ከመቼውም ጊዜ በላቀ መልኩ መዘጋጀታቸውን ገልጸዋል ሲል የእንሳር ወረዳ ኮሚኒኬሽን የዘገበው። ወደ ዕለቱ መጨረሻ ዜና ስናልፍ በጃዊ ወረዳ የሚገኙ የፋኖ አባላት አሸባሪውን የትግራይ ቡድን ግብዓተ መሬቱን ለመፈጸም ወደ ግንባር አሸኛኘት ተደርጎላቸዋል። የፋኖ አባላቱ እንደተናገሩት ከሆነ አሸባሪው የትግራይ ኃይል በአማራ ላይ እየፈጸመ ያለውን ኢሰብአዊ ድርጊት እስከ መጨረሻው ከናስተሳሰባቸው ለመቅበር ወደ ግንባር መዝመታቸውን ተናግረዋል። የሃይማኖት አባቶችም በአካል በመገኘት በድል አድራጊነት እንዲመለሱ በመመረቅ ሸኝተዋቸዋል ነው የተባለው። በተመሳሳይ የፈንድቃ ቅድስት አርሴማን ገዳም ለዘማች የጸጥታ አካላት የገንዘብ ድጋፍ ያደረገች መሆኗን የገዳሙ አባቶች ተናግረዋል። የገዳሙ አባቶች እንደተናገሩት ከሆነ ገዳማውያን መነኮሳት ለሀገር ሰላም ጸሎት ከማድረግ ባሻገር በዘመቻው ለሚሳተፉት ወንድማችን ድጋፍ ለማድረግ 5000 ብር፣ 1 በሬ እንዲሁም 4 ኩንታል በቆሎና ዳጉሳም ድጋፍ አድርገናል ብለዋል። ወደፊቱም የሀገራችን ሰላም እስኪመለስ ድረስ ከጸሎት ጋር ድጋፋችን የምንቀጥልበት ይሆናልም ብለዋል። በተጨማሪም ሰርጎ ገቦች ወደ ገዳማ መግባት እንዳይችሉ ወደ ገዳማ የሚገቡ ጸበልተኞችንም ሆነ መነኮሳትን የመከታተል ስራም እየተሰራ መሆኑን ተናግረዋል ሲል ጃዊ ኮሚኒኬሽን የዘገበው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎችን ይመስላሉ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዞር ነበርኩ።
ስለተካተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።